ለአንተ እሱ ደብል ቅባት ፈልጎና ወደ ነይ ኮላ ለጻጉራው ና ከዱ በጅርቱ ከማጣ አጎፈሬ አንተ መጣው ዛሬ እዚ መጣ ማለት ነው ደብል ጻጋ በለን መጣና ለከና ና ወደዚ እው አንተ አሁን ኑሮት ትተዋለ ወይ እዚ ጋር በታገልግላለ ዋጋ ተጃጅላ እው ስማ አሁን አንተ 2011 ም ያንተ ነበር ኩምላማ ፕሮቶኮል ከቱ አሁን 12 ም ያንተ ነው ኩምላማ ኩላማለከት እዚ ጋር በታገለግላለ ወይ አሁን ያለው ማስተማር በዛ ቀጥለ ምትልሻል እንጂ አሜን ዋቀታ ጃጅል ተሞ ባርሲሱ መምህር ነው አዎ ባርሲሱ መምህር ነው yes የቱ ሻራለ ምረት ዋቀን ተጃጅላ አገልግሎት ሆነ ከፈለክ ማውሰን አለበት እሺ አገር አቋርጦ እሺ ከሌላ አገር ወደዚህ ያመጣው የታማርክበት እንጀራ ልትበላ ሳይሆን እንድታገልግል ነው እንጀራ እንድትበላ አይደለም እንድታገልግል ስለሆነ ነው አሜን ነው ወይ አሜን የቱ ፍቃደኛ ነኝ ዋቀዮን እንተ ጃጅላ አስተም ምምር መሆን ይሻላል ወይ ማስተማር ይሻላል ወይ ማገልግል ይሻላል ማገልግል ይሻላል እሺ ዘይታንቶች ከዚህ ቀን ጀምሮ ምምር ሆነ እንዳይ እንዳይ ነግራለሁ አሜን ኢየሱስ ነው እዙ ልጅ ነህ ማለት ነው አት ቸርቹ መካናት በዙ ቸርች ላይ ቸርቹ መካና ነው ነብይ ያርግ ያንተ ሾም አለው ኢየሱስ ያድናል ኢየሱስ ፈይሳ ጮክብና ያድናል ብሎት ፈይሳ አይሰማም አይሰማም ያድናል ፈይሳ ማራመድ የከለከላችሁ የትኛ ወጠመድ ሰበርኩት ታይሲየደን ሰኩተ ወጠመድ ከሚያ ጠምበር ሰበርኩት አባራካሚዩ ጣብሰ የትኛው ችግር ሰበርኩት ኮካሚዩ ጣብሰ የትኛ ወጠመድ ሰበርኩት ወጠመድ ከሚዩ ጣብሰ የትኛ መከራ ሰበርኩት ኮካሚዩ And the name of Jesus sabralo. አጎፍታ ኢየሱስን ጻፍሰብና ማውጣት ሆነልኝ ብሎት። ፋይስላ ታይራ ጀና። ንገም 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 ንገም። ፋይስላ ታይራ። ንገም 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 ንገም። ፋይስላ ታይራ። በህይወት ላይ ብሎት። ፍሬነክ ይያራት። ማውጣት። ፋይስ ሆነልኝ። ናታይ ሆነልኝ። ናታይ ከዚህ ቀን ጀምሮ ዱያራት እንጀልቃ ወጣውት። ታይራ።
Consider, sit down. Tell.